ድጋሚ ሁለተኛ ልጅ የሚወለደው ዝንጀሮ ነው። ከዛ በኋላ ሶስተኛው ልጅ ከዛ በኋላ ነው ሶስተኛው ልጅ ልጅ ትወልድ ይበላሹ። ምንድን ነው ጀበና አይደለም እንዴ? ምንድን ነው ይለያል? እንደውም አንተ ነው ያሰበርክብኝ ጀበና አሁን የተደገመበት ጀበና በዚህ ነው ብር የሚያገኘው ሀብት የሚያገኘው። ያለዛ በቃ ምንም ሀብት የሚባል ነገር የለውም። ይሄ ነገር ከተበላሸ በቃ ልጅ አይደለሽም ብሎ ነው እንትን ያለ ማለት ነው። ቃል ያስገባች ሄዷለሽ። ምንድን ነው አንቺ? የጀበና እኮ ከህይወትሽ ሊበልጥ አይገባም። ከአባቴ ጋር ከዚህ ካለው ከሚያገኘው ብር ተካፍለን ማለት እኔም ለቢኒያም የማልነግረው ብዙ ነገር አልነገርኩትም። እንደዚህ እንደምሰራ ከአባቴ ጋር እንደዚህ እንደምናደርግ አልነገርኩትም። ልብስሽን በታትነሽ ጸጉርሽን አፈር መስለሽ ጀበና ፍለጋ አይቤቷ እንዳልቀረሽ መስታወት ሰብረሽ ምናምን ነው። ምንድን ነው ይሄ ነገር? ምንድን ነው አንድ ማለት ያልነገርኩ የደበቅኩ ነገር አለ። ጊዜው ሲደርስ እነግርሃለሁ ብዬ ነበር ያሰብኩት፣ ግን አሁንም እነግርሃለሁ። ችግር የለም። ምን መሰለህ፣ አባቴ በዚህ ያው ነገር ያለው ቅድም እንደነገርኩ አጫዎች አለው። በዛ ነው እየሰራበት ነው ገንዘብ። ምንድን ነው የሚሰሩት? ጀበና ነው የሚሰራው? ሸክላ ነው የሚሰራው? አባት ከአንቺ ወት ጋር ምንድን ነው የሚያገናኘው? ጀበና ምንድን ነው የሚሰጠው? አይደለም እንደ ህይወትሽን አፈልግም እንዴ? ብርሃን ምን ሆነሻል? አራት ዓመት ስኖር አንድ ቀን እንደዚያ ነገር አይቼባት አደረግ። በፍጹም ካረገዛች ጀምሮ አውሬ ነው የምትሆኑ። በቃ እኔ ሴት ልጅ ነች ትጎዳች ብዬ ዝም ምላት ገብቷ። በትዳር ዓለም አንዱ ሲናገር አንዱ ዝም ብሎ ተቻችሎ ነው። ትዳር ቀልድ ነው እንዲ ከመሌለ እኮ አደገኘ ነው ማለ። ትዳር ክለብ ነው እንዲ ዝም ብለ ዘቡ ብለ መገባበት። ክለብ እንኳን ስገባ ተፈትሸ ነው መገቡ አለ። ይሄ እኮ ትዳር ነ የቤተሰቦቻችን ነገር ስመን ነው ለምንድን ነው አልነገርሽኝ? የተሰው ችግር የለም በቃ። አሁን ግን ነገር መፍትሄ እናምጣና ተራችንን ቀጥል ነው ያሉት። በቃ አለቅ አይመት ሆነ ሌላ ችግር ውስጥ ነው ምንገሩ። እሺ አባቴ አምልኮ ይሰራል ብያለሁ፣ እና አምልኮ በሚሰራበት ሰዓት በዚህ ይህን ጀበና ወስደሽ ልጅ ይህን ጀበና ወስደሽ ከሀገሬ ከክፍለ ሀገር ስመጣ ጀበናውን አስይዞ ነው የላከኝ አባቴ ማለት ነው። ይህን ጀበና በቃ በዚህ ጀበና ነው ሁሌ ቅዳሜ ቅዳሜ ቡና የምታፈል፣ ይህን ጀበና እንዳይሰበርብሽ አደራሽን በደንብ ያዥ ምናምን ብሎ ነው የሰጠኝ። እና ማለት የመጀመሪያ ልጅ እንትን ያለው አባቴ እንደዛ ሊሆን የቻለው አባቴ በሚለኝ ነገር ስላልሄድኩ ነው። ቤተሰቦች ታውቂ ነበር ማለት ነው። አባትሽ ምን ነበር የሚልሽ? ማለት አባቴ የሚለኝ በቃ በየሰዓቱ ሰዓቱ ራሱ ቡና ሳፈላ ሰዓቱ ራሱ ማለት እንደሌለበት ነው የሚያስረዳኝ። በቃ ቡናውን አፍሊ ምናምን በሚለኝ ሰዓት እኔ ብዙ ጊዜ አልረዳም። ሲያቀል ማለት ነው እርጉዝ እንደሆንኩ ያውቃል። እሺ የሚወለደው ሲያቀል ማለት ነው። እነዛ ልጅ እፈልጋለሁ ስትይ አስር የመከረኛው የምትተራውቀሽ ነው። ያው አንተ ነገር መጉዳት ስላልፈለግኩ ነው እኔ ራሴ ልጎዳ ብዬ ነው ሁሉን ነገር ችዬ የተቀመጥኩት። እኔ እስከዛሬ ድረስ ምን አልጎድዬብሽ? ምንስ ክፉ ቃል ተናግሬ አውቃለሁ? ምንም አላጎደልክብኝም። ደግሞ አባቴ ደግሞ ቃል ያስገባኝ ነገር አለ ማለት አባቴ ደግሞ ብዙ ነገር ነው ያደረገኝ። በቃ ይህን ካላደረግሽልኝ ልጄ ብዙ ነገር ነው እንደዚህ የሚበላሽ ምናምን ብለኝ አባቴ እንደዛ ሲለኝ በቃ ምንም አማራጭ ስለሌለኝ አባቴ በሚለኝ ነው የሄድኩት። አውቃለሁ አንተንም እንደጎዳው አውቃለሁ። ምንድን ነው የሚበላሽው? ምንድን ነው ጀበና አይደለም እንዴ? ምንድን ነው ይለያል? ሄደ እንዴ? ቢኒያም ሄዷል። ምንድን ነው አንቺ? የጀበና እኮ ከህይወትሽ ሊበልጥ አይገባም። ይበቃ ውጣልኝ፣ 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 ውጣልኝ፣
በዚህ ጀበና ነገር ያለው አስደግሞበት ነበረ እና መጀመሪያውም ልጅን እኔ አውቅ ነበረ። ባለቤቴን ደብቄው ነው ዋሽቼው ነው ማለት ለእሱ መናገር ስለሌለብኝ አባቴ አስጠንቅቆኝ ዝንጀሮ እንደሚወለድ አውቃለሁኝ። እና ይከብዳል፣ እንዴት ብዬ ልንገር? ደግሞ አባቴ ስለሆነብኝ ነው። ምን ላድርግ? ምን ማድረግ ነበረብኝ? ነግሬው ነበር። በፍጹም ሊሆን አይችልም። ይሄ ልጅ የመጀመሪያው ተወልዶ ድጋሚ ሁለተኛ ልጅ የሚወለደው ዝንጀሮ ነው። ከዛ በኋላ ሶስተኛው ልጅ ከዛ በኋላ ነው የምትወልጂ። የሁለተኛውም ልጅ እንደዛ እንደ መጀመሪያው አይነት ልጅ ትወልጃለች። ከዛ በኋላ በሶስተኛ ነው ልጅ የምትወልጂው። አሁን የተደገመበት ጀበና በዚህ ነው ብር የሚያገኘው ሀብት የሚያገኘው። ያለዛ በቃ ምንም ሀብት የሚባል ነገር የለውም። ይሄ ነገር ከተበላሸ በቃ ልጅ አይደለሽም ብሎ ነው እንትን ያለኝ ማለት ነው፣ ቃል ያስገባኝ እና በቃ አባቴ ያለኝ ማድረግ ስላለብኝ ባሌን ወደዋለሁ። ከባሌ መለየት አልፈልግም፣ ግን ደግሞ አባቴ በጣም ነው ያስጨነቀኝ። ቃል አስገብቶኛል፣ ምንም ነገር እንዳታደርጊ በቃ ልጅ አደራ፣ ጀበናውን ጠብቂ አደራሽን። ሁለተኛውን ከወለድሽ በኋላ ሁሉም ነገር ይስተካከላል፣ ከዛ በኋላ ግን ልጅ ትወልጃለሽ ብሎ ነው የነገረኝ። እና በቃ እኔ ውስጤ ቢጎዳም ለእሱ ላለመንገር በቃ ለረጅም ጊዜ ደብቄ የነበረው መጀመሪያውንም እኔ አውቃለሁኝ። በቃ ምንም አማራጭ ስለሌለኝ በቃ የአሁንም እንደዛው አይነት ነው፣ አሁን ድጋሚ የሚወለደው ማለት ነው። እና ግን አማራጭ ስለሌለኝ ነው ባለቤቴንም ትች እያለሱ መኖር አልችልም። አባቴን ደግሞ እንዳልተው እንዴት ብዬ እንዴት አድርጌ እየፈጠረኝ የወለደኝ አባቴ ነው፣ እንዴት ላድርገው? እሱ አዝኖልኝ የሆነ ነገር ካላደረገልኝ እኔ እንዴት ነው የማደርገው? ስለዚህ አባቴ ያለኝን ግዴታ መጠበቅ ስላለብኝ ነው ሁሉንም ነገር ለባለቤቴ ደብቄ ይህን ጀበና እንዳይሰብርብኝ እና ስፈልገው የነበረው ጀበናን የሰበረብኝ። አሁን እሺ ምንድን ነው የማደርገው? አሁን የነገርሽን ነገር በሙሉ በቃ እንዳለ ያስረዳሽን ነገር በሙሉ ከሰው ልጅ ከምሮ በላይ በቃ እኛ ምንም አሁን እዚህ ጋር ያልሽን ነገር ለመፍረድም አንቺም ላይ ለመፍረድ እሱም ላይ ምንም ላይ ለመፍረድ በጣም ይከብድ ነገር ነው። ለእኛም ጊዜ ሰጥተሽን የምናደርገው ነገር ነው። አሁን እንደምትመለከቱ ባለቤትሽም ይበል እኛንም ይበል እሱ አሁን የሄደበት ቦታ ሄደን ፈልገን ወደን አረጋግተ ነው እንልክልሻለን፣ እሱንም እናመጣልሽ። አሁን ያደረግሽው ነገር የምትሰሩት ነገር በሙሉ ከአባትሽ ጋር በጣም የሚከብድና የሚያሳይሽ ነገር ነው። ወይኔ አባቴ ገደለኝ። በቃ እሺ አሁን ምንድን ነው የማደርገው? እሺ ምንድን ነው የምትረዱኝ? እሺ ቆይ ምንድን ነው የማደርገው? እሺ አሁን እሺ አሁን ሁሉም ነገር ጀበናው ተሰብሯል። ግዱኝ አሁን ለአሁን ላለው ነገር የምትረዱኝ ነገር መጀመሪያ አንቺ ራስሽን ለመርዳት ስትፈልጊ ነው እኛ አንቺ ልንረዳሽ የምንችለው። አንቺ እንደዚህ እየሆንሽ ሁለቴ ሶስቴ እንደዚህ አይነት ዝንጀሮ እየወለድሽ ምንም ነገር ሳያሳስብሽ ስለ አባትሽ እያሰብሽ እኛ እንዴት ነው አንቺ ልንረዳ የምንችለው? ጀበና ምን አንቺ ከሆነ አባትሽ እያስፈራራሽ ነው ያለው። እሱን ብቻ እየሰማሽ ነው ያለሽ። አሁን ለህይወትሽ አንቺ እያሰብሽ አይደለም፣ ስለ ሌላ ነገር ነው የምታስቢው። ወይም ሌላ ነገር ካለ ተናገሪ። እኛ እንደዚህ እየደባበቅሽ እየሸፋፈሽ ምንም ልረዳሽ የምንችለው ነገር የለም። ምን መሰለ፣ አሁን ከዚህ ከሀብቱም እኮ ያው እኔም እካፈላለሁ
ከአባቴ ጋር ከዚህ ካለው ከሚያገኘው ብር ተካፍለን ማለት እኔም ለቢኒያም የማልነግረው ብዙ ነገር አልነገርኩትም። እንደዚህ እንደምሰራ ከአባቴ ጋር እንደዚህ እንደምናደርግ አልነገርኩትም። ግን እኔ ለራሴ ለወደፊት ህይወታችን ለእኔና ለሱ የተሻለ ህይወት እንድንኖር የተሻለ ኑሮ እንዲኖረን ጥሩ ቦታ ጥሩ ደረጃ እንደርሳለን ብዬ ስለማስብ ከአባቴ ጋር ብሩን እንካፈላለሁ። ወደፊት ቤት ይኖረናል፣ መኪና ምናምን ነገሮች እንድንዛ ነገሮች ይኖረናል ብዬ ስለማስብ እና ለእሱም ለባለቤት ጥሩ የተሻለ ህይወት ይኖረዋል፣ ጥሩ ነገር ስራ ምንም ሁሉ ለሁሉም ነገር ይጠቅመናል ብዬ ከአባቴ ጋር የምሰራው ለዛ ነው። እና ብዙ ነገር ደብቄዋለሁ ባሌን አውቃለሁ። ግን ያው ለራሳችን ለእኔና ለሱ ለህይወታችን ህይወታችን ይቀየራል፣ ጥሩ ቦታ እንደርሳለን፣ ጥሩ ደረጃ እንሆናለን ብዬ ነው እንደዚያ ያሰብኩት። ስለዚህ ለሀብት ብላችሁ ነው እንደዚህ የምትሰሩት ማለት ነው? አዎ ለሀብት ብለን። በጣም የሚያሳዝን የሚገርም ነገር ነው። እኔ ብዙ አይነት ነገር ሰምቻለሁ፣ ብዙ ነገር አይተናል በዚህ በሚዲያ ማለት ነው። እንደናንተ ደግሞ እንደዚህ ከፍ አይተናል። አቅም እንዴት የሰው ልጅ እንዴት ለሀብት ለገንዘብ ለተራ ለአላፊ ነገር ብሎ ዝንጀሮ እስከ መውለድ ይደርሳል? በጣም የሚያሳዝን ነገር። በቃ የወደፊት ህይወት ይቀየራል በሚለው በቃ እንደዛ ስላለኝ አባቴ ማድረግ ስላለብኝ በቃ እሺ አልኩኝ። ለምን ህይወትሽ ይቀየራል እንደዚህ ከሆነ ምናምን ነገር ብሩን ሲለኝ በቃ እውነትም ብሩን ያው አብረን እኩል ነው የምንካፈለው፣ ያገኘውን ነገር ይሰጠኛል። ግን ከዛ እኔ ደግሞ የሆነ ነገር ጨማምረን የሆነ ነገሩን ለሱ ገዛ ቤቱንም ገዝተን ለመኪና መኪናችንም እንገዛለን ብዬ ስላሰብኩ ለቢኒም አልነገርኩትም። ያው ከአባቴ ጋር እንደምሰራ ከአባቴ ጋር ብዙ ነገር እንደማደርግ አያውቅም። ግን ያው የሆነ ቀን ቀኑ ሲደርስ እነግረዋለሁ ብዬ እያሰብኩ ስለነበረ ነው እንደዚህ የሆነው። ያው ለራሳችን ብዬ ነው እንደዚህ ያደረግኩት። ተነግሪኝ ነገር በሙሉ ከባድ ነገር ነው። በዚህ አይነት ጉዳይ ላይ ልረዳሽ የምችለው ነገር ያለ አይመስለኝም። አንድ ነገር ልተባበርሽ የሚችለው ነገር ሊኖር የሚችለው ቢኒያምን አነጋግረውና እሱ ጋር የሚኖር ነገር ካለ አዋርቸው ለአንቺ ስልኬን እሰጥሻለሁ ወይ ስልክሽን ሰጭኛለሽ ደውዬ ማሳወቅሽ ይሆናል። እሱ ጋር ያለውን ነገር የሚፈጠረው ነገር እንጂ በእንደዚህ አይነት ጉዳይ ላይ ልረዳሽም ልነግርሽም ልተባበርሽ ባለቤትንም አግኝልኝ በእናትህ። እኔ እሱን አጥቼ መኖር አልችልም እባክህ። እንደምንም በልና በቃ አጥፍቻለሁ፣ ብዙ ነገር ከሱ ደብቄዋለሁ። የደበኩትን ነገር ደግሞ ለራሳችን ለእኔና ለሱ ህይወታችን ይቀየራል ብዬ ስለማስብ ነው። እኔ ሳላስብ ቀርቼ አይደለም። በቃ አሁን እሱን እንደምንም ብለህ ይቅርታ ልበለው አምጣልኝና እንትን ልበለው ይቅርታ ልበለው በቃ አለበት ቦታም ሆኜ በቃ ጥፋቴ አጥፍቻለሁ፣ እሺ በቃ ይቅርታ ልበለው። እኔ ከሱ ተለይቼ አንድም ቀን ማደር አልፈልግም። እኔ ከሱ መለየት አልፈልግም። ትቶኝም እንዴ አልፈልግም። እኔ የምችለውን ነገር በሙሉ እሱን በማገናኘት ልረዳሽ ይችላል። ቅርታ የማድረግ ያለማድረግ ነገር ግን የእሱ ነው የሚሆነው። እሺ አገንትን በልልኝ አናግረው እስኪ የሚሆነው ነገር ሰጥኛለች ተብዬ ማሳወቅሽ ይሆናል። እሺ እሺ። ዛሬ ያው ባለፈው ይዘላችሁ በቀረብነው ቪዲዮ ላይ የመጨረሻውን ክፍል ሁለት ይዘላችሁ ቀርበናል። ያው በጣም የሚያሳዝን ነገር ነበር ባለፈው የገጠመን። በጣም የሰማነው ነገር ያው የሚሰቀጥጥ ነገር ነበር የሰማነው። የሰው ልጅ እንዴት እንደዚህ አይነት ነገር ይሰራል እስከሚባል ድረስ ነበረ የሚያስገርም ነገር ያገኘን። ያው ቢኒያምም ከዛ ከወጣ በኋላ አግኝተነው አዋርተነዋል። ያው ያኔም ቃለ መጠይቅ ልናደርግለት ሞክረን ነበረ። ያው እሱ አልቻልኩኝም በቃ አሁን መረጋጋት ነው የምፈልገው ስላለን በሌላ ጊዜ እንደዚህ ተደዋውለን ተገናኝተን ያው እናንተም የቢኒያም ነገር ምን ደረሰ ምን ሆነ ብላችሁ ስላስጨነቃችሁን ስለጠየቃችሁን ዛሬ ይዘነው ቀርበናል። ቢኒያም እንኳን በደህና መጣ። እንኳን ደህና ቆያችሁ። እሺ የተፈጠረብህን ነገር እኛም ተመልካቾቻችን ተመልክተን በጣም አዝነናል። ያው እግዚአብሔር የሚያጽና ብለናል። ያው የሰው ልጅ እንደዚህ አይነት ነገር ሲደርስበት ሲሰማ በቃ ይደነግጣል፣ ይሰበራል፣ በቃ ያዝናል። እንዴት የገዛ ባለቤቴ እንደዚህ ታደርገኛለች ብሎ ይቆጣል በቃ። እና ያው የደረሰብህ ነገር በጣም ያሳዝናል። ከዛ ነገር በኋላ ደግሞ አገግመ ዛሬ ስላገኘን እኛም ደስ ብሎናል። ቴንክ አመሰግናለሁ። እሺ እስቲ ከዛ በኋላ ምን ተፈጠረ? የተፈጠረብህን ነገር ብትነግረን የምትገልጽልን፣ ተመልካቾቻችንም እንደኛ ተጨንቀው ተጓጉተው እየጠበቁ ስለሆነ እስቲ ምን ሁኔታ ላይ ነው ያለው ቢኒያም? እሺ አመሰግናለሁ። ያው በመጀመሪያ ኮሜንት ነው አይቼዋለሁ። ቀን ከጠበል ከሰው ጋር ያወራችሁት ነገር አይቼዋለሁ እና በጣም ደስ ይላል። ኮሜንት ስትን ሰዎች በጠቅላላ በጣም አመሰግናለሁ። እናንተንም በጣም አመሰግናለሁ። ቀሎኛል። አሁን የሚገርም ነገር መደረግ ያለበት ነገር ሳያደረጉ በቃ ህዝቡ እንዲያቅል ስላደረግኩኝ አመሰግናለሁ። አሁን የሚገርም ነገር ከዛ በኋላ ወደዛ ቤት ሄጄ አላውቅም። ገብቶሃል? አንደኛ ለእኔም ጥሩ አይደለም። ከዛ በኋላ በጣም ሳይኮሎጂካል ተጎድቻለሁ። እራሴ ትንሽ የመንፈስ ጥንካሬ ስላለኝ ምናምን ነው እንጂ በጣም የሚደብር ነገር ነው። የሰው ልጅ በትዳር ዓለም አራት ዓመት ሲሆን እዚህ መወሸሽ መደባበቅ ማለት አሁን ሌላ ወንድ ጋር ትላለች ብዬ አለመገመትም ይከብደኛል። ማሳ ገብቷል? ይህን የሚያክል ነገር ይህ እኮ
ለሞት አሰለፈው የሚሰጠ ነገር ነው። ትላል የሚበጣበት ነገር ነው። አስባል ዝንጀሮ ሞለድ ማለት እንግዲህ አምልኮ እሷ ነይ ልጅ ፈልጋለሁ ልጅ እንደምወድ እንዴት ነው የምታውቀው ይያለች አባቷ በሷ እንደዚህ መሆን በዛው መጎዳት አባቷ ብር የሚጠቀም ከሆነ ምን አይነት ነገር እንደሆነ በጣም የሚከብድ ነገር ነው። እኔ እግዚአብሔር ይመስገን እንግዲህ እኔ ወረደ አሁን እንደኛለሁ ሰላም ምን ማለት ይችላል ግን ያው ቤተሰቦቿም እንዲያውቁልኝ ጥሪ ያለው ቤተሰቦቿ ጋር ደውዬ ነበር። አባትየውም ያው ጥሩ ነገር አልሰጡኝም። የሰሩኝ መኩሉ ዛቱብኝ ቋለኛ አንተም ባሰራ አለሙቻለሁ ምናምን ነገር አሉ። እኔ አባታችን ያባት ይሁንት ምንም ምልኝ እኔ አልቀየሙትም ግን ቢችሉም አሁን ባለማወቅ ስን ያሉት እነሳ ገብቶ ቢመለሱ ጥሩ ነው አልኳቸው። ይሄ አንተ ብሎ መካሪ ምናምን ብሎ ስልኩን ዘግቶታል። ከኔ የሚጠበቀው ነገር እንግዲህ ይሄን ነው እንዲያውቁልኝ ነው። ካም በኋላ ከሷ ጋር ያለኝ ነገር ጨርሻለሁ ማለት ነው። ይሄን ያለው ነገር እንግዲህ ያው አባታም ዝቶብሃል እንዴ እንደሷ ነው ማለት ባልሰራ አለው ምናምን አለ። እኔ እግዚአብሔር ይመስገን እኔ ቤተክርስቲያን አደኩኝ ምንም አልሆንም አውቀዋለሁ። ገብቷል እኔ ምንም አልሆንም አውቀዋለሁ። ግን እስከሳቸው አልጠብቅም ነበር። የሰው ልጅ በአንድ ነገር ውስጥ ሁለት ነገር በሁለት መላስ ሊሰራመር በጣም ነው የሚያስጠላው። ሽማግሌ አክብሬ ዛረስ ነው ያልኩት። የሽማግሌዎች ምን አይነት ዋጋ ከፍለው እንዲዱ አስቡ። አዎ ዘይደ ጉልበት ስም እንደዚህ የሚያመልኩ ከሆነ የዛ ሽማግሌነው ፕሮግራም ላይ ወይ እነሱ መልስ ብለው ሲጠሩ ካህኖች ነበሩ። በጸሎት ሲጀምሩ ተባርኮ በመስቀል አቡነ ዘበሰማያት ተደግሞ ሰላም ላይ ተብሎ ወደ ገብታ ወይ ነገርም ጉልበት ስም ምናምን ነው። ያ ነገር ከልባችሁ አልነበረም ወይ ገብቷል ወይስ ምንድነው ነው በቃ ግን እግዚአብሔር የተመሰገነ ይሁን። እኔ ምንም አልኩኝም። አንዳንድ ሳይኮሎጂ ጋር ትጎዳለህ። አሁን በትዳር አግብተህ ገብቶሃል። እንኳን ልጅ ወልደህ አልተጣለህ። ልጅ ከአንድ አባት ከአንድ እናት ጋር አብሮ ማደግ ነው እንጂ እናት ሌላ ባት ነው ሲያደግ ልጁ ራሱ ይጎዳል። ገብቶሃል። ግን አሁንም እሷ የሚጠቅማት ነገር ካለ እሺ ካለቻችሁ አሁንም ይህን ነገር ቶሎ አስወጥታ ምንም ቢሆን አሪፍ ጊዜ አሳልፍ ነው። ገብቶሃል። እንድትጎዳ አልፈልግም። እሺ ካለቻችሁ አሁንም ይህ ተረገዘ ተጸነሰ የሚባለው ብር አሁንም ዝንጀሮ አውሬ ነገር ስለሆነ ጽንሱ ኦፕራሽን አስወጥታ ሰላማን ብታገኝ የተሻለ ነው ብላለሁ። እንደናንተ ደግሞ ያው እናንተ ታውቃላችሁ። ያው አሁንም እኮ እንደተናገረችሁ አንተ ከወጣህ በኋላ ሙሉ ነገሩ መተቱ የተሰራው ጀበናው ላይ ነው ብላለች እና ጀበናው ከተሰበረ የእሷ በሆዷ መያዝ ያንን ጽንስ አልበለው እና ያንን ነገር በሆዷ መያዟ ጥቅም የለውም። ስለዚህ እሷም ያው ሳትውል ሳታድር አባቷ በቃ እምልህ ያኔ እኔም የተረዳሁት ያው ሙሉ ሚዲያውም እዛው ስለነበረ ሲያያት የተረዱት ነገር በቃ አባቷ በደንብ አድርጎ ነው ያሰራት። አዎ በቃ አባቷ በደንብ አድርጎ ነው ያሳመናት። ሀብታም እንሆናለን አንቺም ለባለቤትሽም መኪና ቤት ይገዛል ብሎ ነው በደንብ ያሳመናት እና በቃ ሙሉ ሀሳቧ እሷ አባቷ ጋርና ያ ገንዘብ ጋር ነው። ምንም እሷ ራሷን የምታውቀው ነገር የለም። እና ያ ነገር እንደተበላሸ ካወቀች ያው እኛ እንደሚመስለን ያው አላጣራንም አልሄድንም እሷም ጋርና እንደሚመስለን ግን ያ ነገር ስለከሸፈ ወዲያው የምታስወጣው ነው የሚመስለን። አባቷም ቀጥታ ያን ነገር አስወጪ ነው የሚላት። ሌላ ደግሞ እንደዚህ አይነት ነገር ሞክሪ ይላት ነው የሚችለው። ምን አለ መሰለ ማንም ሰው ይወለዳል ያድጋል ይሞታል አይደል? ገና እኛ ሰንወለድ በፊት ሳንፈጠር በፊት እግዚአብሔር በዚህ ቀን እንወለዳለን በዚህ ቀን እናገባለን በዚህ ቀን እንሞታለን ብሎ እግዚአብሔር አዘጋጅቶልን ገባ አይደል? እኔ እናትና አባቴን ጉልበት ስሜ ከቤት የስወጣ ወደ ትዳር ዓለም ስገባ ኦልሬዲ ትቻቸዋለሁ። እነሱ እናትና አባቴን ትቻለሁ። እዚህ ጋር አዲስ ቤት መስርቻለሁ። አሁን እዚህ ጋር የራሴ ፋሚሊ የራሴ ቤተሰብ መስርቻለሁ። እማዘነበሉ ቀለም ሰጠው ለማን እንደ ትዳሬ ነው ገባ አይደለ? ከአንድም ብዙ ነገር ነግሬያት አለው ነው አባቷ ባልተማሩ አንደበታቸው የሚመክሯት እኮ ገባ አይደለ? ምን ቢያደርጉላት ነው እሳቸውን የምታምነው? ከኔ በላይ ነው ማለት ከኔ ጋር ብዙ ነገር ሰክየለታል። ትምህርቷን እንድትመረርጊያታለሁ ስራ እንድትይዝ አድርጊያታለሁ። ገባህ አይደለ? ምንም እኔ ትምህርት አልቆጠረችም ብዬ አልተውኳትም። አስተምራት ለወግ ማድረግ አድርሻታለሁ። በቃ ለምንድን ነው ፍቅር ነው ትዳር ነው ስላሰብኩ ብቻ ነው። ገባህ አይደለ? ልክ ነው። ሰው መጽሐፍ ቅዱስም ይናገራል። በቃ ትዳር ከያዝክ በቃ ትዳር ላይ ነው በቃ ፎከስ የምታደርገው። እናት አባትን ለማስቆጣረስ ቆጣረስ በቃ ትዳር ህይወት ከመሰረትክ ህይወት ነው በቃ እንጂ እኔ እነሱ ምን እየሰማሁ በርግጥ የሚጠቅም ነገር ከሆነ እሱ ከተቀበላለሁ። አዎ እነሱ ካለቀም ስለሚሉ ስለም በዛ ላይ አንተ እንድትጎዳባቸው አልፈልግም። እንኳን እናት አባት አይደለም እቶንም ወደኝ መክሬል ተቀበላልኩ። ችግር የሚጠቅም ከሆነ ነው። ሱስ ከገባ ኢየሱስ አይጠቅምም ካል እሺ ትላለህ። ገባህ አይደል? ጠንቋይት ሜዳ አሪፍ ነው ካሉ ግን እናትና አባት አይደሉም። ገባህ አይደል? ሊያምን እሷ ገጠር ውስጥ አርቀ
በቤተክርስቲያን በተከበበሽ ቦታ ላይ አድርጋ ገብቷል። እንዴት መሸወር ነው ነው ፕላስ አባቴን ሰወራቸው አክብሬያቸው ነው። እኔ አሁንም ቅመለስኩባቸውም ንሳ ገብቶ ቢመለሱ ይጠቅማቸዋል ነው ገብቷል። ነግሬያቸዋለሁ ነግሬያቸዋለሁ አልሰማሉ። አሁንም በደውላቸው ቆይ አንተ ካልሰራሁልህ ምናምን እኔ መቤቴ ነው የምልህ ምንም አሉ ነው ማርያምን እኔ ምንም አውቀዋለሁ፣ ግን ለሳቸው ህይወት እንዲዘሩ እንዲተነፍሱ ገብቷል። በዙሪያቸው ያሉ ነገሮች እንዲስተካከል ምናምን ነገር እንዳለ መልካም ነገር ለሚያሳዳችሁ ጸልዩ አይደል የሚለው መጽሐፍ ቅዱስ ያ ነገር ቢሆን ይጠቅማል ነው። እሷም ባለችበት እግዚአብሔር ሰላም ሆነ ይስጣት ገብቷል። እኔን ሰምታ ቢሆን ኖሮ ይህን ምን አራት አመት ኖሮ ያልተጣላን ሰዎች ከእርግዝና በኋላ እንዲህ እንደነገርኩ በቃ ጀበና ምን እንደዚህ ማድረግ ምናምን እንድታላውቀው ነው። ግን እኮ ሙሉ ነገር ታውቃለች። እኔ እሷ ነገር ይሄን እንኳን ማወቅ ያቅተኛል። እንዴት ምን ቢያደርጓት ምን አይነት ምክር ቢመክሯት ኧረ በእናትህ ኧረ ገንዘብ የሚያታላት ልጅ አይደለችም። በእናትህ ምንድን ነው እኛ እኮ የፈለገ ቤቱን ብንከራየው እኮ ኦልሬዲ እንደ ቤታችን በለው አከራቸው እግዚአብሔር ይስጣቸው ማይጨቃጨቁ ናቸው። አስበዋል በፍቅር ነው ምንሉ አምሽተ በገባ ይናገሩ አምሽተን አናገም ግን አምሽተ በገባ የማይናገሩ ዋዳ ምን ከፍል መብራት ላይ የማይናገሩ ቀናት ቤት አባት የሆነ ቤተሰብ ውስጥ ተከራይ ምን ከፍለው ቤት ራሱ ትንሽ ነው የሚገርመው። በፍቅር እየኖርክ ቤት ነው እስካልከው ድረስ ቤት እንደዚህ በግርግጥ የራስ ነገር ቢሆን ደስ ይላል። እንደኛው ተመዝግበን እኔ ጥሩ ደሞዝ ነው የሚከፈለኝ እግዚአብሔር የተመሰገነ የራሳችን ቤት ይኖረናል። ጤና ነው ደሞ ገብቷል። ከትንሽ ጊዜ በኋላ ከአንድ ከአምስት ከስድስት ወር በኋላ ይኖረናል። ግን እሱን ትተኸው ማለት ነው ታውቃለች ጎሎ ያየው ነው እንግዲህ ቤቱን አይተዋል። እንግዲህ ምንም የጎደለ ነገር የለም። ዋይፋይ አለ፣ ስፒከሩ፣ ቲቪው 65 ኢንች ነው። እንግዲህ ምን የጎደለ ነገር አለ አስባል። እንግዳ ማረፊያ ውስጥ ብገባ ሁሉም መዘጋጀ ነው። ሶስት መኝታ ቤት አለ፣ ሶስት አርጋ አለ ለእንግዳ ማረፊያ ተብሎ ገባ አይደል? የእንግዳ ሻወር ምናምን ሽንት ለብቻ ነው፣ የኛ ለብቻችን ቤት በለው እኮ ገብቷል። እንደዚህ አይነት የሚከራይ ቤት በማታገኝበት ሳል እንዲህ በፍቅር እየኖር አስበው ታራንምንቲ ሲጀምር አንተ የከተማ ልጅ ሆነ ጓደኞች ዘመናዊ ነገር ሲያዩ ዘመናዊ ያምርሃል። ገባ አይደል? ይሁን ጌጥ ሲያረጉ ጌጥ ያምርሃል። ገባ አይደል? ገጠር ያደረጋቸው ምንም ያምራት መቼስ የሚያምራት ንጹህ አየር ተንፍሳን የመጣችው ትዷራን ብላን የመጣችው ንጹህ ነገር ነው ሊያምራት የሚገባ። አዎ አንተ ቆሽሽ ነገር ያምራል። ምን አድርጎ አይሞራን ቢበክሏት ነው እንደዚህ ያሳሰብ ያሰበችው? በዛ ላይ አራት አመት የማላውቀው ነገር መጀመሪያ አባ ነው ምትለን ብያለሁ። አባዬ እኮ እንዲህ ነው ብትለን ኖሮ መጀመሪያ ነው ጀብረውን አሰብረ ነሳ አስገብቻት ትዳራችን ቀጥል ነበር። ጸበላችን ተጠምቃ ጸበላችን ተጠምቀን በቃ ገብቷል። ያን ነገር ኦልሬዲ ታቋርጦ አለ። ከዛ ትዳርን ትቀጥላለህ በቃ አለቀ። አሁን ግን እንደዚህ አባቴ ገደለኝ አባቴ እንደዚህ አባቴ አባቱ አያገባት እንዴ ምንድን ነው? እናንተንም አስቸገርኳችሁ ይቅርታ። ችግር የለውም። በቃ ዋናው እኛ ደግሞ አንተ ሰላም ሆነ ውስጥህም ያለው ነገር ረፍት አግኝቶ ማግኘት አላ እግዚአብሔር ይመስገን። የሚጠበቅብኝ ነገር ስላደረግኩኝ ቁጭ ማንም እኔን አያወቅሰኝም። አስበው እንዳለች አንዴ ቄስ ትላለ፣ አንዴ ሰፈር ሽማግሌ፣ አንዴ እነሱ፣ አንዴ ጎልኝ ትላለ። አስመክር ያለው ገብቷል አይደል? አሁን ምን ይቆጨኛል? ስሜት ሆኜ ትቻት አልሄድኩኝ። በሚገባት መልኩ ከአንድም ስንቴ ነግሬያታለሁ አይደል? አባቷ ጋርም ደውዬ ስራ ዛቻን ያተረፍኩት ማለት ያተረፍኩት ነገር የለም። አይ ቲንክ እኔ ከጠፋት የለም ብዬ አምናለሁ። ከጠፋውም ደግሞ ይቅርታ። ያው ውድ ተመልካቾቻችን ከቢኒያም ጋር የነበረን ቆይታ ይህንን ይመስል ነበረ። ያው እንደዚህ ሰላም ሆኖ ስላገኘ ነው እኛም ደስ ብሎናል። የተፈጠረው ነገር እንደዚህ ባይፈጠር ባይሆን በጣም ደስ ይለን ነበረ፣ ግን ባለቤቱ ያደረገችው ነገር በጣም የሚያሳዝንና የሚከብድ ነገር ነው እና የተፈጠረው ነገር ሳይፈጠር እሱም እሷም በሰላም አብረው ቢኖሩ በጣም ደስ ይለን ነበረ። ግን ያው ያ ነገር ከተፈጠረ በኋላ ቢኒያምም እንደዚህ እየሆነ ልኖር ከእሷ ጋር አልችልም ብሏል እና የተፈጠረው ነገር ቢያሳዝነን ያው ደግሞ እሷም እሱም ዋናው ጤነኛ መሆናቸው ነው አለመሞታቸው ነው ብለን ለመቀበል ተገደናል። ያው ተመልካቾቻችን የቢኒያምንም ጉዳይ እየተመለከታችሁት ይሆናል። በቀጣይ ደግሞ እንደዚሁ እናንተን ያስተምራል ብለን በምናስበው በምንገምተው ፕሮግራም እስከምንገናኝ መልካም ሳምንት መልካም ጊዜ ይሁንላችሁ። ቻው።